Hicrat yok. Hicrat yok itlayı dağıçın, sirağıçın, isahıçın tarik. Yağır üstünna alamakaf ankab kabizyena uçın. Lav maula madrasınna ya muslimin havrasab günizzabe lama saddek emmisara yennantav channel. Asom Hicrat yokun subscribe, like inna share pa madrak. Ajruni kvarisu. Ve yantıku fihir ruvay bida. Lav da fiyiz be ummetu çelay. አንደ በታቸውን ከፍተው እንደ ልብ የሚፈነጩ ሰዎች ይመጣሉ ሩዋይ ቢዳም ይባሉ አሏቸው እነማን ናቸው ሲሎች አረጁሉ ታፊሃል እዚህ ግባ ማይባል ሰው በእውቀት ደረጃው በንባብ ደረጃው በአመለካከት ደረጃው እዚህ ግባ ማትለው ሰው የተከለሙ في شؤون العامه በሁሉ ማጀንዳ ላይ ሲናገር ታየዋል ስለ ሀገር ሲተነትን ታየዋል ስንት መጽሐፍ አንብቧል ቦሩ ስንት መጽሐፍ ያነባል ወደ ህዝብ መውጣት እኮ ትጋት ይፈልጋል አንበብ ይፈልግ መድከም ይፈልጋል ስልክም መዝጋት ይፈልጋል ብሎ አይደለም ወደ መድረክ ቢወጣ ስልኮችን ኦፍ ማድረግ ይፈልጋል በነባብ ቁጭ ብለን ያንኔን ስትናገር ትንሽ ሚዛን የሚደፋ ነገር ማስተላለፍ የምችል ከንግግር ብዙም ክፍተት የማይገኝ ከፌስቡክ ከመተለጠፋቸው ላይ ብዙም ጋፕ የማይገኝ ነባብ ይፈልጋል لو سقط من لا يعلم ወቀተ ቢሶቹ እኮ አንደበታቸውን ቢዘጉልን ለሰቀተ الخلاف ሊዩነት ይወድቅ ነበር ለሰቀተ الخلاف ይጠፋ ነበር አሁን ሊዩነቱን ማን ነው ከቀኝ ወደ ግራ የሚያስተጋባው ወቀት የለሾቹ አሉ ይመጣሉ ግን ነሱ በወቀት ብርሃን ጨለማው ይገፈፋል የሰው ልጅ ብጅታው ውስጥ ሊገባ ይችላል ከቁርአን አንከዝ ያለ ዓሊም ይወስደውና ብጅታው ውስጥ ሊገባ ይችላል አንድ ብጅታ ታሪክ ላይ የተጠቀሰ ፊልም ኒሃል ወሚላል ውስጥ እንግዲህ የተመሰረቱ መዛሃቦች አሉ በታሪክ አንድና አንዱ አስገራሚ ነገር የተናገረውን ብኑ ከፊር መሰለኝ ተክሱታል ለሰው ምን አለ መሰላችሁ አላህ ለሁሉም ነብይ ልክ ያለው ብሏልና የእንስሳትም ነብይ አለ አለ የእንስሳትም ከእንስሳት ውስጥ ደግሞ አላህ ነብይ የመረጠው አለ الله قران لي وما من امه الا خلا فيها نذير بلوال منم اكو تولد على اللفم استنقاقي بنسو محل يتراك بيون انج بلوال وما من امه منم حزب على اللفم الا خلا فيها نذير بنسو استنقاقي يتلاك بيون انج اوكي ايه انقز جلسنا يتولدو بيكفله زمانات ولا سو لجوش نبي تلقوال معناتن ترغم هاي ادله مال امم لو قال وما من دابة الأرض ولا طائر بجناحي من المكوه هزب اللي معلاص ترين مهين بس ما يمي برع وافع تميهون النسو أمام أمثالكم اندن أنت هزبو چنات شوبلو على الله أما بلوت أرتوات شوال على تملكتو يقرآن عن كسكيد اللي وسن وما من دابة في الأرض ولا طائر يطير بجناحي إلا أمام أمثالكم ترين مهين رامر تنكساكاش ሰማይ ላይ የሚበራ አዋፍ ሁሉ እንደናንተ حزب ነው ብሏል ኦኬ በዚህ ተስማማ ከዛ ምን አለ ወማ ሚን উመቲን ኢላ ኸላ فيها نذير በእያንዳንዱ حزب উማ ደግሞ አስተንቃቂ ተልቋል ስለዚህ እነሱም እንደኛው উማ ከተባሉ በእነሱም ውስጥ ነብይ ተልቋል ያሞራ ነብይ ራሱ አሞራ ነብይ አለው ያህያ ሌላ ነብይ ያህያ አለው አስቂኝ ነው هذه ما نسميه شبهة قلتنا ايه بجتان نلوال ها ايهن من نلوالن شبهة نلوال يليونت من جوتشوست عندو بجتان مسلوتنا دارو محل مسلوت حلالي هونو نقروش حرام مسلوت بعلم من السرسي ببترو وهند ما يقاطرو بالماوك يتفتر مال አንድ ሰው ዳቦ ሐኒፋ መጣ አንድ ቀልድ ልንገራችሁ ግን እውነተኛ መጣና ምን አልች አባ ሐኒፋ አላች አንድ ሰው ወንጀል ሲሰራ ስንት ይጻፍበታል አላች አንድ ይጻፍበታል አለ አስኩት እሺ አንድ መልካም ሲሰራስ አላች እሱማ በ10 ነው የሚባዛለት ያውም አላህ በ70 ሲፈልግ በ700 والله يضاعف لمن يشاء ለፈለገው ደግሞ
ከሰባት መቶም በላይ ሊያነባብርለት ይችላል አሉት። እቺ ሎጂክ ተቀበልና ታዲያ አላችሁ ታዲያ እኔ 10 ብር ከሰው ሰርቄ ተሰርቀ ስንት ይጻፍብኛል አላችሁ። 10 ብር እንደዛ ሰረክ ተደርጎ አንድ ወንጀል አላችሁ። ኦኬ ያ ከሆነ አንድ ብሩን መልሼ ሰደቃ ስሰጠውስ አላችሁ። እንደገና 10 ሐሰን አለ ተጣፋለት አይደል? ስለዚህ 9 ብር ይዤ እሄዳለሁ አላችሁ። ግልጽ ነው። ብዥታ ምን ነው ይሄ ነው ቁንጽል ውቀት ምን ነው? እና 9ን ይዤ እሄዳለሁ 10 ሐሰና አስያስር ብር ነው እንጀራ ጠፋልኝ ያላችሁ ወዳጅ አሉት። ኢነላሁ ጠይብ ላ ይቀበሉ ኢላ ጠይባ። አላህ ምርጥ ነው ጽዱ ነው። አላህ ያለ ጽዱ ነገር አይቀበልም። አንዱ ልዩነት ከመያመጣብን ውስጥ ብዥታ ነው። ምንድነው ሹብሃ ምንለው ነው ያዙ። ሹብሃ ብዥታ መሰለኝ ደስ አለኝ የውቀት ማነስ ተራው ነገር ሁሉ واجب ይመስለዋል። አንዳንድ ለውጦች ሁሉ حرام ቢድዓ ይመስለዋል ሽርክ ይመስለዋል። ስለዚህ ጎራ ይለያል። አንደኛው ምንድነው የውቀት ማነስ የእስልምናን ሰፊ ምህዳር አለመረዳት የእስልምናን ሁለንተናዊነት አለማወቅ የመጀመሪያው እሱ ነው አላርዝምባችሁ። ሁለተኛው የልዩነታችን በር ከፋች ሆነው ስሜትን መከተል ምን እንለዋለን? አሽህዋ በስሜት ፈረስ ሽምጥ ማጋለም ስሜትን መከተል መሰለኝም ማስቀደም እንዲህ ሳይሆን አይቀርም ብሎ መደምደም ስሜትን መከተላል። ለራስ ሳይሆን ለጀማዓ ለራስ ሳይሆን ለብሔር መታገል የግል ራእይ ለማንገስ መጣር እነዚህ አይነት ብጅታዎች አሉ። እነዚህ አይነት በስሜት ፈረስ የመሽ የመጋለብ ችግሮች አሉ። አላህን ሲያስተነቅቀን ወላ ተክፉ አትቁም ማለይ ሰለከ ቢህ ዒል ወቀት በለለ ነገር ላትሆን እንሰማ መስሚያ والبصر مملكته والفؤاد لبونا كل اولئك كان كلهم تطياقي نو الله زين سميتن اتكتل وقت بلله نجر لي جنزابي بلله نجر لي لعالموچو تو كسميته بلاي عنداندوچو يا حساب ليون ستفطر سميتون نو ميگلصو حسابون ادلم ديبيت ميادرغ سميتون نو ميوطابه معناته አንድን ክስተት ልንገራችሁ። ሰይድና አሊ ኢብኑ አቢ ጣሊብ እንደምታቋቸው ትልቅ የሆኑ የጦር ጀግና ናቸው። አነ الذي امي سميتني حيدرا كليث غابات كريه المنظر او فيهم بسيف كيل السندرا فكراቸው قررታቸው ሌላ ነው ጦር ሜዳ ላይ። ታዲያ አንድ አረቦቹ ጀግና የሚባል አምር ኢብኑ ልውድ ከሚባል ሰው ጋር ተገናኝ ሊፋለማቸው ተገናኙ። ሁለቱም ኃይለኛ ጦረኛ ናቸው። ሰይፎች ተላተው አባራው ጨሰ ተናነቁ። ተጨረሻ ላይ እነዚህ ጀግና አሊ ኢብኑ አቢ ጣሊብ መሬት ላይ ጣሉት ሰይፉንም አስጣሉት። አንገት ሰይፉን አድርገው አንገቱን ሊቆርጡት ሲሉ በቀረቸው የመጨረሻ አስተንፋስ ጥላቻውን ሊገልጽ ፈልጎ ተፋባቸው ተፋለ። ሳቾ ዲያቾ ሰይፋቸው መልሰው ፊታቸውን ጠርገው ቆሙ። አምር ኢብኑ ልውድ ይትልቅ ጀግና ብድግ አላራግፎ ልብሱ ግደለኝ እንጂ ጨርሰኝ እንጂ ጥላ እንዴት ትተውኛለህ? እኔና ይመስልግና ከጣል በኋላ እንዴት ትተውኛለህ? ጨርሰኝ ይቻላል። እርሳቸው ምን አሉት? ወዳጆ ያሉት ቅድም ለገለህ የጣልኩ ያአላህን ዲን ልታጠፋ ስለመጣ ሙስሊሞቹ በነጻነት እምነታቸውን የመተግበር ነጻነት ልትገፍ ስለመጣ freedom of speech freedom of belief ልትጋፋ ስለመጣ ከእምነቴ ስከላከል ነው የጣልኩ ለገለህ ያልኩ ለአላህ ስል ነው እኮ። ታዲያ አላችሁ አሁን ስትተፋብኝ ግን ለአላህ ስል ሳይሆን ስለተፋህብኝ ልበቀልህ ሆነ። ስለዚህ ምገልለ አላህ ስላልሆነ ጥየተነሳው
አያችሁ ምን ያህል የስሜት ርቀት ላይ እንዳሉ? በዚህ በጣም በደከሙበት ወቅት ተፋል በሚፋለሙበት እስትንፋስ በሚተነፍሱበት ወቅት በዚህ ውስጥ የስሜትን ንጣት ፈትሸው አይ አሁን መገለል አላህ አይደለም ለስሜቴ ነው ስለዚህ ጥቅም የለውም አላህ ስም ማጠቃ ስለተፋብኝ ነው እንጂ ዲኑ ላይ ግፍ ስለፈጸምከ አይደለም ሷል ገለህ ማለት ዋው ኤ ሰርፕራይዝ ከዛ ግለሰቡ አሁንም ልብሱን ያራገፈ አሃከዳ ዲኑኩም ማለት ምነታችሁ እንድነው እስልምና አለ ብዙዎች እኮ የእስልምና ውበት ይገለጥላቸዋል ታቃላቸዋል በቅርቡ እኔ በትናንትም አግኝቶኛል ግለሰቡ ወደ ቦሌ አካባቢ አንድ ቢሮ አለኝና አንድ ሰው ሊያናግረኝ መጣ የእስልምና እምነት ተከታይ አይደለም ኡስታዝ አለኝ እኔ እምነታችሁ ተከታይ አይደለም ግን እስልምናን ከታተለው ነበር እና እስልምና በጣም አንቋሽሽ የማይው ሃይማኖት ነው ብዙ ማትስቡኝም ሙስሊሞች አሉ አሁን ግን እናንተን ይሄ አዲሱ የ በሃይማኖቶች ጋራ ጉባኤ ላይ ያው የሚተላለፉ ፕሮግራሞችን ታቃላችሁና እነዛ ላይ የሚተላለፉ ትምህርቶችን ስመለከት እስልምናን ወደድኩታል እኔ ብቻ እንዳል መስላል በዙሪያ ያሉ በርካታ ሌላ እምነት ተከታዮች አሁን ቁጭ ስንል ምናወራው እስልምና እንደዚህ ቢዩቲፉል ነው ወይ እንደዚህ ውብ ነው ወይ ስለ ሁሉም የህይወት ክፍል ይናገራል ነው ወይ ስለ ወባ ይምጣ ሐዲስ አለ ስለ ኮሮና ይምጣ ይናገራው ያልተናገረው ምን ነገር አለው እስልምና? እና እስልምናን እንድንወደው አረጋችሁ እመነኛ አለ ለእስልምና በኢትዮጵያ ውስጥ አዲስ ፍሌቨር ነው የጨመራችሁበት አለ ድሮ በጥርጣሬ ምን ያው እስልምና በጥርጣሬ ከናይሁን እስልምና ከናንተ ከመሪዎቹ ይህን سنመለከት እመነይ በቀረቡ በርካታ ሰው የምነቱ ተከታይ ይሆናል አለኝ ስማው ዳጅ አልኩት የኛ አላማ ተከታዩን ማብዛት አይደለም ቢያንስ ስለ እስልምና ያላችሁ ፒክቸር የተስተካከለ ከሆነ ከስኬት በኩል እሱ ይበቃናል እንደ ኢትዮጵያ ሙስሊም ለኢትዮጵያ የሚያስብ የለም ለምን እኛ ኢትዮጵያ የተነገረችው በመልእክተኛው አንደበት ነው አርዱ ሲድቅ የእውነት ምድር ተብላለች ገና ያልሰለመውን መሪ فيها ملك لا يظلم عنده احد السوزن سو ما يبدلበት ክርስቲያን ንጉስ አለ ብላ ውቅና ይቸር እስልምና አንድን ሰው ለማድነቅ ለሱ ውቅና ለመቸር የምነት የተከታይ ሁን እማይል ዲን ነው እስልምና ነጃሺ ያኔ ክርስቲያን ናቸው ግን he was ፍትሃዊ ነበሩ ረሱል እምነቱን ትተው ፍትፉን አደነቁ السوزن ማንም ማይበደልበት ፍትሃዊ ንጉስ አለ የእውነት ምድር ነች እስልምና ኢትዮጵያ That's why ለኛ ለኢትዮጵያ ምን ኖሮ ለዚህ እና he was anyways መልካም ነገር አለ በእኔና በሱ ግንኙነት ላይ አላህ ፍጻሜውን ያሳመረው ለከ አምር ኢብኑ ልውድም ይሄን የተገለጠለ አሐከዳ ዲኑኩም ማለት ዲናቹ ይሄ ነው እንዴ አዋሉት ግዳማ እስልምናን እንዴት እንደመከላከል አሳየኝ ብሎ ሻሃዳ አድርጎ እርሳቸው ተከታይ ሆነ ከስሜት ንጠት መራቅ ይፈልጋል ሐሳባችን ስናስተላልፍ ትናንትና ስለተናገረው ለመበቀል እሱ ላይ ለመጻፍ አይደለም ጄኒዊን ሊላ ልክ ፌስቡክ ላይ ወዳጆቼ ስሙን እመኑኝ ፌስቡክ ላይ ፖስት ከማድረጋችሁ በፊት በተሙን ከመንካታችሁ በፊት ስራችሁ መዝኑ አሁን ይሄን ምን ማስተላልፈው መልእክት አላህ ይወደው አይወደው ለዲኑ ጥቅም አለው አይጠቅምም ኡማው ባይረዳኝም ግን ለኡማው ጥቅም አለው አዎ ፖስተው ትችት አትፍራ ከዛ በኋላ ውግዘትን አትፍራ በውቀት ካይህው ያላህን ውዴታ ከፈለክበት ስትራቴጂካሊ ኡማውን ይጠቅማል ብለ ከፈለክ ዶን ወሪ አባውት ስለሌላው አትጨነቅ ሰው በሰው ተስማምቶ ያቅ ግልጽ ነው ሰው ሊያወግዝ ይችላል ኢትስ ናቹራል ካልተወገስክም ያው ሐሳብ ሚዛን ማይደፋ ነገር ነው የለቀከው ማለት ነው ምትለቀው ሐሳብ ማነጋገሪያ ካልሆነማ ሶሳይቲን ዱ ቼንጅ ማድረግ ከሆነማ ምን ትርጉም አለ? ነብዩላህ ሙሳ አለይሂ ሰላም ይባላልና አላህን ጠየቁ ሐዲስ ነው ትክክለኛ ሐዲስ ነው ነግራችሁ አላህ ወይ አሉ በጣም ሶሳይቲው ስማቸውን ያጠፋው ነበር እንዲናቸው እያለና የሰው ምላስ አልቻሉት አላህ ወይ
እባክህን ከሰው ምላስ ጠብቀኝ ሰው እንዳይተቸኝ አድርገኝ አላህ ቢገረመ መልሰታጅ ያ ሙሳ هذا الشيء لما اختصه لنفسي ዲያውን አንተ የምትለውን አጀንዳኩ ለኔ አላደረኩትም እኔ እየተሰደብኩ አይደለም ፈጣሪ የለም እየተባልኩ አይደለም መላእክቶች ያአላህ ሴት ልጆች ናቸው እየተባልኩ አይደለም እንዴ ለኔ አላረኩትም መብት እንዴት ላንተ ሰጣለ ትተቻለ ትወገዛለ ያዘው ግልጽ ነው ነብዩላህ ሙሳን እስከምን እየተቻቸው አልመሰላችሁ እንደምታውቁት ነብይ ስለሆኑ ከሶሳይቲው ነጠል ብለው ነው ሻወር የሚወስዱት ያው ትልቅ ሰው ናቸው በእኔ እስራኤሎች ግን አንድ ላይ ይዋኛሉ ምናምን እሳቸው ግን እንደ ነብይ ሶሳይቲው ጋር አቆት መሆን የለባቸው እና ነጠል ብለው ሻወር ይወስዳሉ ሁሌም ለብቻቸው ከዛ ማህበረሰቡ ምን ብሎ አማቸው መሰላችሁ ነብዩላህ ሙሳ እኮ ገንጠል የሚሉት ትንሽ እንትን ብልታቸው አካባቢ ችግር ስላለበት ነው አሉ ግልጽ ነው ችግር ስላለባቸው ነውና የሚደበቁ there is a problem አሉ ትንሽ ችግር አለ ብልታቸው አካባቢ ብሎ ስማቸው ጠፍቷል አገር ላይ እዛ ሰሙ ከዛ አላህ በምን ያጽዳቸው አላህ ምን አደረገ መሰላችሁ ነብዩላህ ሙሳ ሊታጠቡ ሻወር እየወሰዱ ልብሶቻቸውን ሰብስበው ምን ላይ አስቀምጠውታል ድንጋዩ ላይ ድንጋዩ በውሃው ማዕበል ተናጠና ወንዙ ይዞት ሄደ ልብሳቸው ድንጋዩ ላይ አለ ልብሳቸው ሊዙ ሲሮጡ ሲከተሉት ይሮጣ ሄዷል ድንጋዩ ውሃው ላይ ሰው ቢያ ሐጀሩ ሐዲስ ላይ እንደዛ ነው የሚለው አንተ ድንጋዩ ልብሴን መልስ ይያሉ ይሮጡ ይከተሉታል በወንዙ ላይ አጋጣሚ በምን ያልፋሉ ሻወር ተሰብስበው በሚወስዱ በኒ እስራኤሎች ጥግ ነብዩላህ ሙሳ ይሮጡ አለፉ ሲመለከቷቸው ያው ያ ቦታ ግልጽ ነበርና ሲያያቸው ኖርማል ናቸው ኦኬ ኖርማል ናቸው ተባለ ለዛ ነው አላህ እናንተ ሰዎች ሆይ እባካችሁን አታስቸግሩ ልክ የበኒ እስራኤል ልጆች ሙሳን እንዳስቸገሩት ሁሉ ፈበራአሁ الله مما قالوا ከሚሉት ነገር አላህ እንዳጸዳቸው ብሎ ተከሰ ተተቻለ ግን ፖስት ከመድረግ በፊት ሐሳብን ከመልቀቅ በፊት ይሄን ነገር አላህ ይወደዋል ወይ እኽላስን ፈትሸው ቀድም ያለው የሸህዋ እንደ ይሆን ወቀናን ፍለጋ ክብርን ፍለጋ ላይክን ፍለጋ ኮሜንትን ፍለጋ እንደ ይሆን ቴክ ኬር ይሄ ለአላህ ሳትል የፈለክ የሰበሰብከው ኮሜንት አንድ ፔጅ ይዘጋና ታጣዋል ቴክ ኬር ፖስት ከመድረግ በፊት እርግጠኛ ኢኽላሱ ሳይረጋገጥል እንዳትጫ በዚህ ስራ ምንድነው የፈለኩት አሁን በጻፍኩት ጽሑፍ በመለቀው ነገር ምንድነው የፈለኩት ለግልህ ዝና ነው ክብር ነው የፈለኩት ላይክ ነው የፈለኩት ቀና ነው የሻትከው ወድሴት አይፈለኩት አላህን ይሄ ነገር እምነቴን ይጠቅማል ይሄ ነገር ለሀገሬ ሰላም ይጠቅማል ሶሳይቲው ባይረዳውም ስትራቴጂክሊ ግን ከበርካታ አንግሎች በ3D ዲንግ አጀንዳውን በ3D አይተ ከተለያየ አቅጣጫ አይተ ለሶሳይቲ ይሄ ተቃሚ ነው ፖስት ሻህዋ ግናይ አሊ ኢብኑ አቢ ጣሊብ ያደረጉት ምንድነው ይሄ ነገር ለአላህ አይደለም አልገልህም ጥለው ተነሱ መጨረሻ ላይ ይሄን ሰው ወደ ምነታቸው ከሰቡት ስለዚህ በመንሰራቸው ስራው ሻህዋን እና ሶጣው ስሜትን እኽላስ ይኑራን በሰራዎቻችን ላይ አላህን ብቻ እንፈልግ አላህን እንፈልግ ኢማሙ ሻፊዒ حتى بكركر وقتاتቸው ላይ ከሰው ጋር ዲቤት ሲያደርጉ ኢማሙ ሻፊዒ አንድ አቋም አላቸው ራእይ ይላሉ እኔ ይዤውት የመጣው አይዲያ ሐሳብ ثواب ትክክል ነው ብያምናለሁ ለዛም ነው ቁሜ መሞግትለት لكن يحتمل الخطا ስተት ግን ውስጡ ሊኖር ይችላል there may be some problem እንዲም ይላልው አሁን እኮ የፖለቲካ አጀንዳም ተመልከቱ የሚቀርቡ ዲቤቶችን አይዲያዎችን አይዲዮሎጂ ተመልከቱ እኔና እኔ ብቻ ማይ ወይ ኦር ዘ ሃይዌይ የኔ መንገድ አለም ገደል ግባ የኔ ህገ መንግስት ገዥውን ፓርቲ ጨምሮ ማለት ነው ብልጽግና አንጨምሮ ተቋሚም ይሁን ሁሉም የኔ መንገድ ይያውጣ መንግስት ሞርዶ ማድመጥ አለበት ሌላው ተቋሚው መንግስት ማድመጥ አለበት ሱፊ ሰለፊ ማድመጥ አለበት ሰለፊ ሱፊ ማድመጥ አለበት የጋራ virtual የሆነ ነገር ሲሆን ትልቅ ዋጋ አለው ኢማሙ ሻፊዒ ያስተምሩና
ሐሳቤ ትክክል ነው ብዬ አምናለሁ። ስ ማይ አይዲያ ያነበብኩት ነው ሪሰርች የሰራሁበት ግን ደግሞ ስህተት ሊኖረው ይችላል ያላየሁት ወራዩ ገይሪ የሌላው ግን ይዞት የመጣው ስህተት ነው ብዬ አምናለሁ። አይመጥንም ለሀገር ለዲኑ ለኡማ አይመጥንም ግን ደግሞ መልካም ነገር ሊኖረው ይችላል። በዲስከሽን ነው የሚወጣው በውይይት መሃል ነው ነጥሮ የሚወጣው ግልጽ ነው። ከስሜታችን በላይ መሆን የሌላውን ሐሳብ ለመቀበል ልባችንን ማስፋት ይፈልጋል። سيدنا عمر بن الخطاب يتعلق مريناچ عمر one of the greatest leaders in history ዓለም ላይ የታሪክን መዘወር ከቀየሩት ውስጥ አንዱ እሱ ሁቁ የአውሮፓውያን ጻፊ የታሪክ ጻፊያን ይሄን ትልቅ ሰው መርሳታቸው ይገርመኛል ይላል። ማይክል ሃርት አዲስ ያወጣው መጽሐፍ አለ አቆታላችሁ the 100 influential people in history ብሎ በአለም ላይ የታሪክን መዘወር የቀየሩ ተጽዕኖ ፈጣሪ 100 ሰዎች ብሎ ተስከዚያ ፍንክችም ማለለም የመጣው ቢመጣ ከበቆ አለማዬ